የቻናላችን ተከታታዮች ያክብሩት ሰላምታችንን ያቀርብን የሰዓቱን ዜና ይዘን ቀርበናል ዋና ዋና ርዕሶቹን እናስቀድማለን በአዲስ አበባ ከተማ የሚኖሩ በርካታ ያማራ ተወላጆች እየታፈሱ መሆኑ ተገለጸ በመስራቅ ወለጋ ዞን በመከላከያ ሰራዊትና በሸኔ ታጣቂዎች መካከለ ከፍተኛ ተኩስ እየተካሄደ ነው ግብረ ሰዶማዊነት በሀገራችን ህግ ፍጹም የተከለከለና በግ የሚያስጠይቅ ተግባር መሆኑን ፖሊስ አስታወቀ የአገው ሸንጎና የህወሓት ታጣቂዎች በዋግ ህምራ ዞን ዛታ ወረዳ ጥቃት ፈጸሙ የዓለም ጤና ድርጅት በአማራ ክልል የተከሰተው ግጭት አሳስቦኛል አለ ህወሓት በሚል ስያሜ ፓርቲ ለመመስረት በቀረበ የእውቅና ጥያቄ ላይ ከፍርድ ቤት ውሳኔ ተሰጠ ጋዜጠኛ በቃሉ አላምረው ለአራተኛ ጊዜ በቁጥጥር ስር ዋለ በአዲስ አበባ ከተማ በአማራ ክልል ዙሪያ የወጣው አስቸኳይ ጊዜ አዋጅን ተከትሎ በርካታ ሰዎች እየታፈሱ መሆኑ ተገለጸ አፈሳው የሚያተኩረው በከተማዋ በሚኖሩ የአማራ ተወላጆች ላይ ሲሆን ለዚህም ምንም የሚቀርብ ምክንያት ያለመኖሩን የታሳሪ ቤተሰቦች አስታውቀዋል በአፈሳው የታሰሩት አብዛኛዎቹ ያሉበት ቦታ በትክክል እንደማይታወቅ ቤተሰቦቻቸው ይገልጻሉ። ሰዎቹ ሲታሰሩ የያዙት ስልክ እንደሚበረበርም በአንዳንዶቹ ላይ ደግሞ ከዘለፋ ያለፈ ድብደባ እንደሚፈጸምባቸውም እነዚሁ ምንጮች ያስረዳሉ። በኦሮሚያ ክልል ምስራቅ ወለጋ ዞን ክሪሙና ጊዳ አያና ወረዳዎች በመከላከያ ሰራዊትና በኦነግ ሸኔ ታጣቂዎች መካከል ከፍተኛ የተኩስ ልውውጥ መኖሩን ነዋሪዎች ይገልጻሉ። ሁለቱ ኃይሎች በአካባቢው ከዚህ ቀደምም ውጊያ ሲያካሂዱ ነበር የተባለ ሲሆን በተለይ ከባለፈው ሮብ ሐምሌ 26 ቀን 2015 ዓ.ም ተመረጥ ጀምሮ ከፍተኛ ውጊያ እያደረጉ እንደሚገኙ ነው የተነገረው። በተለይ በጊዳ አያና ወረዳ ጢቃ ጃንገር ከተማ ሮብ ሐምሌ 26 ቀን 2015 ዓ.ም ከጠዋት 12 ሰዓት እስከ ቀኑ 6 ሰዓት ድረስ ከፍተኛ የሆነ የተኩስ ልውውጥ ሲደረግ እንደነበር የተገለጸ ሲሆን ከሁለቱም ኃይሎች በርካታ ሰዎች ሳይሞቱና ሳይቆስሉ እንዳልቀረ ነዋሪዎች ጠቁመዋል። ግብረ ሰዶማዊነት በሀገራችን ህግ ፍጹም የተከለከለና በህግ የሚያስጠይቅ ተግባር በመሆኑ ፖሊስ በሚደርሰው መረጃ በመመስረት በህግ አግባብ እርምጃ ይወስዳል ሲል የአዲስ አበባ ፖሊስ አስታወቀ። የአዲስ አበባ ከተማ ባህልና ኪነጥበብ ቱሪዝም ቢሮ እና የአዲስ አበባ ፖሊስ ወግ እና ባህልን ያፈነገጡ ድርጊቶችን አስመልክቶ መግለጫ አውጥተዋል። በመግለጫውም ኢትዮጵያ በህብረ ብሔራዊነቷ የምትታወቅና የተለያዩ ባህሎችና ወጎች ያሏት ሀገር መሆኗን አስታውሰው ከቅርብ ጊዜ ወዲህ ከማህበረሰቡ ወግና ባህል ያፈነገጡ ድርጊቶች እያጋጠሙ መሆኑን የተመለከተ መረጃ እየተሰራጨ መሆኑን ገልጸዋል። በአዲስ አበባ ከተማ አንዳንድ ሆቴሎችና ሬስቶራንቶች የአገሪቷን ህግ በሚጥስና ከማህበረሰቡ ወግ ተቃራኒ በሆነ መልኩ የግብረ ሰዶም እንቅስቃሴ መኖሩን መረጃዎች እያመለከቱ መሆኑን ህብረተሰቡ ተገንዝቦ መረጃ በመስጠት ተባባሪ እንዲሆንም የአዲስ አበባ ከተማ ባህል ኪነጥበብና ቱሪዝም ቢሮና የአዲስ አበባ ፖሊስ አስታውቀዋል። በዚህም መሰረት ግብረ ሰዶማዊነት በኢትዮጵያ ህግ ፍጹም የተከለከለና በህግ የሚያስጠይቅ ተግባር በመሆኑ ፖሊስ በሚደርሰው መረጃ በመመስረት በህግ አግባብ እርምጃ እንደሚወስድ ያስታወቀ ሲሆን በዚህ ህገወጥ ተግባር የሚጠረጠሩ ሆቴል ቤቶችና ሬስቶራንቶች የአገሪቷን ህግ አክብረው የመስራት ግዴታ እንዳለባቸው የአዲስ አበባ ፖሊስ አሳስቧል። ከዚህ ጉዳይ ጋር በተያያዘ መረጃና ጥቆማ ያለው ማንኛውም ሰው በአቅራቢያው በሚገኝ ፖሊስ ጣቢያ በግንባር በመቅረብ በተጨማሪም በነፃ የስልክ መስመር 991 እና 987 እንዲሁም 011111 እና 011552-6302 በመጠቀም መረጃና ጥቆማ መስጠት እንደሚችልም የአዲስ አበባ ፖሊስ አስታውቋል። በአማራ ክልል በዋግ ህምራ ዞን ዛታ ወረዳ የመከላከያ ሰራዊት ከአካባቢው መውጣቱን ተከትሎ ሐሙስ ሐምሌ 27 ቀን 2015 ዓ.ም የህወሓትና የአገው ሸንጎ ታጣቂዎች ተኩስ ከፍተው እንደነበር የዛታ ወረዳ አስተዳደር ገልጿል። የዛታ ወረዳ ዋና አስተዳዳሪ ካሳሁን መኮንን ሐሙስ ከቀኑ 8 ሰዓት ላይ በዛታ ወረዳ የሚገኙ መከላከያ ሰራዊት ለግዳጅ ወደ ሌላ አካባቢ በወጡበት ቅጽበት የህወሓትና የአገው ሸንጎ ታጣቂዎች በወረዳው ነዋሪዎች ላይ ጥቃት ሰንዝረዋል ሲሉ ገልጸዋል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም በአማራ ክልል የተከሰተው ግጭት ድርጅታቸውን እንዳሳሰበው ገለጹ። ዋና ዳይሬክተሩ በክልሉ በተከሰተው ግጭት መንገዶች መዘጋታቸው እንዲሁም የኢንተርኔት አገልግሎት እንዲቋረጥ መደረጉ የሰብአዊ እርዳታን ማድረስና ግንኙነትን ለማስቀጠል ከባድ ያደርጉታል ብለዋል።
دكتور تيودروس أدهانوم بتويتر قصاتشو ينالوت بامارا كلل بتاتاكي وچنا بمنغست ستاسك باريوش مكاكل يتكستو قجت بتسفافة بتوقتنو بكللو عبزانيا وكفلو چوست يتكايد باللو قجت يهبسنا يأير ترانسپورت تستقواقلوان يهنترنت أغل قلوت تقوارتوان عندان دا كاباويوشم بتاتاكي وچ كودة ترسر مكباتاتشو تقلسوان بكللو يالو قجت تبابسو كللو كاقمي بلاينو بمالتو የፌደራል መንግስቱ ጣልቃ እንዲገባ መጠየቁ ይታወሳል። ይህን ተከትሎ የፌደራሉ መንግስት የሚኒስትሮች ምክር ቤት ባለፈው አርብ በአማራ ክልል ላይ ለስድስት ወራት የሚቆይ የአስቸኳይ ጊዜ አዋጅ ደንግጎ አዋጁን የሚያስፈጽመው ጠቅላይ መምሪያ አዛቋቁሟል። ይህንን ህግ የማስከበር ስራውን በማከናወን ክልሉን ወደ መደበኛ እንቅስቃሴው ባጭር ጊዜ እንዲመለስ እንደሚያደርግ ይገልጻል። ይሁን እንጂ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ግጭቶች በሰዎች ጤና ላይ በፍጥነት አሉታዊ ተጽዕኖ ከማሳደራቸው በተጨማሪ በጤና ስርዓቱ ላይ ረጅም ጊዜ የሚዘልቅ ጉዳት ያስከትላሉ ይላሉ። ዶክተር ቴዎድሮስ ሰዎች የጤና ድጋፍ እንዳይቋረጥባቸውና የዓለም ጤና ድርጅት ከአጋር ድርጅቶች ጋር በመሆን ስራቸውን ማከናወን እንዲችሉ በክልሉ የጤና ስርዓቱ ጥበቃ እንዲደረግለት ጠይቀዋል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ከምንም በላይ ለሰላም ጥሪ እናቀርባለን ብለዋል። ባለፉት ሁለት ዓመታት በሰሜን ኢትዮጵያ ሲካሄድ የነበረው የርስ በርስ ጦርነት አማራ ክልልን ጨምሮ በጤና ስርዓቱ ላይ ከፍተኛ ጉዳት አስከትሎ ነበር። በመቶ ሺዎች የሚቆጠሩ ተፈናቃዮችን በሚያስተናግደው ክልል የመድኃኒትና የሕክምና ቁሳቁስ ግብአት እጥረት ከሰላም እጦቱ ጋር ተደማምሮ መንግስታዊ ያልሆኑ ድርጅቶች እንቅስቃሴን ገድበው ቆይተዋል። በኢትዮጵያ ብሔራዊ ምርጫ ቦርድና በነ ገብረ ሚካኤል ተስፋዬ መካከል ሐምሌ 28 ቀን 2015 ዓ.ም ምረት በፌደራል ከፍተኛ ፍርድ ቤት የምርጫ ጉዳይ የተደረገው ክርክር ውሳኔ ያገኘ ሲሆን ይሄው ፍርድ ቤቱ ህዝባዊ ወያኔ ሐርነት ትግራይ ህወሓት ተብሎ የሚጠራ ክልላዊ ፓርቲ ለመመስረት የቅድመ ዕውቅና ፍቃድ መጠየቃቸው በተጠቀሰው ስያሜ የሚጠራ ለረጅም ዓመታት የሚታወቅ ፓርቲ የነበረ በመሆኑ በዚህ ስም አዲስ ፓርቲ ማቋቋም መራጩን የሚያደራግር በመሆኑ ቦርዱ ሰኔ 5 ቀን 2015 ዓ.ም ተመረጠ። ህዝባዊ ወያኔ ሐርነት ትግራይ ህወሓት ተብሎ የሚጠራ ክልላዊ ፓርቲ ለመመስረት የቀረበውን የቅድመ ዕውቅና ጥያቄ ውድቅ ማድረጉ ስህተት አይደለም በሚል የቦርዱን ውሳኔ በማጽናት ውሳኔ ሰጥቷል። አልፋ ሚዲያ የተሰኘው የበይነመረብ መገናኛ ብዙሃን መስራችና ባለቤት የሆነው ጋዜጠኛ በቃሉ አላምረው ትናንት እሁድ ሐምሌ 30 2015 ዓ.ም ተመረጠ። የሁለተኛ ዲግሪ የምርቃት ስነ ስርዓት ላይ ተሳትፎ ወደ መኖሪያ ቤቱ ከተመለሰ በኋላ በጸጥታ ኃይሎች ቁጥጥር ስር መዋሉን ቤተሰቦቹ ለኢትዮጵያ ኢንሳይደር ተናገሩ። በጋዜጠኛ በቃሉ መኖሪያ ቤት ዛሬ ማለዳ ከ12 ሰዓት ተኩል ጀምሮ ለአንድ ሰዓት ያህል የቆየ ፍተሻ መካሄዱንም ቤተሰቦቹ ገልጸዋል። ሶስት የፌደራል ፖሊስ የደንብ ልብስ እና ሲቪል የለበሱ የጸጥታ አካላት በአዲስ አበባ ከተማ 4 ኪሎ አካባቢ ወደሚገኘው የጋዜጠኛው መኖሪያ ቤት በመጀመሪያ የመጡት ትናንት ከቀኑ 8 ሰዓት ገደማ እንደሆነ ቤተሰቦቹ አስረድተዋል። የሁለተኛ ዲግሪ ምርቃቱን ከቤተሰቦቹ ጋር እያከበረ የነበረውን ጋዜጠኛ በቃሉን ለጥያቄ እንፈልጋለን ብለው ሜክሲኮ አካባቢ ወደሚገኘው የፌደራል ፖሊስ ወንጀል ምርመራ ቢሮ እንደወሰዱትም አክለዋል። ከባህር ዳር ዩኒቨርሲቲ በአማርኛ ቋንቋና ስነ ጽሑፍ የመጀመሪያ ዲግሪውን ያገኘው በቃሉ በትናንትናው ዕለት ከኒው ጀነሬሽን ዩኒቨርሲቲ በግሎባል ስታዲ ኤንድ ኢንተርናሽናል ሪሌሽንስ በማስተር ዲግሪ ተመርቋል። ጋዜጠኛው ይህን ትምህርት የተከታተለው ከመሳደድና ከእስር ጎን ለጎን መሆኑን ከምርቃቱ በኋላ በፌስቡክ ገጹ ጽፎ ነበር። በቃሉ ባለፉት 3 ዓመታት ለአራት ጊዜያት ያህል በእስር ላይ ቆይቷል። ጋዜጠኛው ባለፈው ዓመት ግንቦት ወር ላይ በቁጥጥር ስር በዋለበት ወቅት ፖሊስ ሁከትና ብጥብጥ በማነሳሳት እንደጠረጠረው ገልጾ ነበር። በቃሉ የተጠረጠረበትን ጉዳይ ሲመለከት የቆየው የፌደራል የመጀመሪያ ደረጃ ፍርድ ቤት ጋዜጠኛው በ10,000 ብር ዋስትና እንዲፈታ በመወሰኑ ከአንድ ወር እስር በኋላ መለቀቁ ይታወሳል። ጋዜጠኛ በቃሉ በጥቅምት ወር 2013 ዓ.ም ምረት አውሎ ሚዲያ የተሰኘ መገናኛ ብዙሃን ዋና አዘጋጅ በነበረበት ወቅት በተመሳሳይ መልኩ ለ16 ቀናት ከታሰረ በኋላ በ10,000 ብር ዋስትና ከእስር ተፈቷል። ዋና አዘጋጁ በወቅቱ የተጠረጠረው ሐሰተኛ መረጃ በማሰራጨትና የመንግስት ስም በማጥፋት ወንጀል ነበር። በቃሉ ከዚህ እስር 9 ወራት በኋላ ማህበራዊ ሚዲያን በመጠቀም ህገ መንግስታዊ ስርዓቱን በኃይል ለመዳድ ተንቀሳቅሷል በሚል ከ16 የመገናኛ ብዙሃን ባለሙያዎችና ሰራተኞች ጋር በድጋሚ በቁጥጥር ስር ውሏል። ጋዜጠኛ በቃሉና አብረውት የታሰሩ ሌሎች የመገናኛ ብዙሃን ባለሙያዎችና ሰራተኞች
በአፋር ክልል አዋሽ 7 ኪሎ ከተማ በሚገኝ የፖሊስ ማሰልጠኛ ካምፕ ለ49 ቀናት ከቆዩ በኋላ በዋስትና መለቀቃቸው አይዘነጋም። ጋዜጠኛ በቃሉ ትናንት ለአራተኛ ጊዜ በቁጥጥር ስር ከዋለ በኋላ ወደ 11 ሰዓት ገደማ አሁን በእስር ላይ በሚገኝበት የፌደራል ፖሊስ ወንጀል ምርመራ ቢሮ ልብስና ምግብ እንዳደረሱለት ቤተሰቦቹ ተናግረዋል። ዛሬ ማለዳ በሶስት ሰዓት የፌደራል ፖሊስ የደንብ ልብስ የለበሱ ፖሊሶች ታጅቦ ወደ መኖሪያ ቤቱ የመጣው በቃሉ ሲቪል በለበሱ የጸጥታ አባላት ፍተሻ ሲደረግ መመልከታቸውን ገልጸዋል። የጸጥታ አባላቱ ፍተሻውን ካጠናቀቁ በኋላ የበቃሉን ላፕቶፕ፣ ኮምፒውተር፣ ሲዲ እና ፍላሽ ዲስክ መውሰዳቸውን ቤተሰቦቹ አክለዋል። የመረጃው ምንጭ ኢትዮጵያ ኢንሳይደር ነው። ለዚህ ሰዓት የተዘጋጀው ዜና በዚሁ ተጠናቋል።